ሰላም ጤናይስጥልን ክብራትና ክብራን አድማጮቻችን ደምን ከረማችሁ ይህ ዘውትር ሐሙስ ከ8 ሰዓት እስከ 9 ሰዓት የሚቀርብላችሁ አውደ ቱሪስት ነው። አውደ ቱሪስት እንደተለመደው ሳምንታዊ ፕሮግራም በወቅታዊ የቱሪዝም ጉዳይ ላይ ያተኮረ ጉዳይ ይዘን መጥተናል። መልካም ቆይታ ከኛ ጋር እንዲያደርጉ እየጋበዝን ፕሮግራሙን በማብራት ለሚቀጥለው 1 ሰዓት ዘሪውን አለማዩ ከናንተ ጋር እቆያለሁ። ዛሬ የቱሪዝም ፕሮግራማችን ቱሪዝምና ከተሞቻችንን ይመለከታል። ቱሪዝማችን ከተሞቻችን ከቱሪዝም አንጻር ምን ይመስላሉ የሚለውን ቅኝት ያደረግን እንቆያለን። እንግዶች አሉን። አቶ ሳሙኤል ከአዋሳ ሲዳማ፣ አቶ አሉላ እዚው ከአዲስ አበባችን፣ እንዲሁም አቶ ሉል ሰገድ የኢትዮጵያ ሆቴል አሶሲሽን ወርከር አሶሲሽን ፕሬዝዳንት ናቸው። እንግዲህ ከነሱ ጋር የስልክ ቆይታ ይኖረናል። ቱሪዝም ከተሞቻችን ከቱሪዝም አንጻር ምን ይመስላሉ የሚለውን እናያለን። መልካም ቆይታ ከኛ ጋር እንዲሆን እየጋበዝን እንግዲህ በዚህ አመት መስከረም 17 በሀገራችን ለ34ኛ ጊዜ በአለም አቀፍ ደረጃ ለ42ኛ ጊዜ የሚከበረውን የዓለም ቱሪዝም ቀን በአዋሳ ይከበራል። እንግዲህ እኛም ከአዋሳ እንግዳ አዘጋጅተናል። ከአቶ ሳሙኤል ጋር የተወሰነ ቆይታ ይኖረናል። እንግዳችን መስመር ላይ እስኪገቡ ድረስ ስለ ቱሪዝም ስለ በዓሉ አንዳንድ ነገር እንላለን። ቱሪዝምና ከተሞቻችንም እንዲሁ በየተራ ከሚገቡ እንግዶቻችን ጋር ቆይታ እናደርጋለን። እንግዲህ ሀገራችን ለተለያዩ የቱሪዝም እንቅስቃሴዎች ለስብሰባ ትራንዚቶች እና ለጉብኝት ምቹ ከማድረግ አንጻር ከተሞች ላይ ትኩረት መሰጠት እንዳለበት ሳይታለም የተፈታ ህልም ነው እና እንግዲህ ከተሞች መሰረተ ልማታቸው ሊሟላ ይገባል። የተለያዩ ለምሳሌ ከመንገድ አንጻር ሆቴሎች፣ የቱሪስት መዳረሻዎች ምቹ ማድረግ ይገባል። በዚህም ምክንያት በተለያዩ አጋጣሚ ወደ ሐዋሳም ትልልቅ ከተሞቻችን ሐዋሳ፣ አርባ ምንጭ እንዲሁም ባህር ዳር እንደ መቀሌ ያሉት ትልልቅ የቱሪዝም ከተማዎች ምክንያቱም በአራቱም አቅጣጫ ስንንቀሳቀስ ቱሪዝም ያለ ከተማ እድገት ቱሪዝም መሰረታዊ የሆኑ የሆቴል እንቅስቃሴዎች ወይም ደግሞ የመሰረታዊ የቱሪስት እንቅስቃሴዎች ከሌሉ አስቸጋሪ ነው እና ግልጋሎቱን ቱሪዝም አለ ለማለት ያስቸግራል። እና ለዚህም ደግሞ የተሳለጠ ወይም ደግሞ ጥሩ የቱሪዝም እንቅስቃሴ እንዲኖር የከተሞቻችን ገጽታ ማማር፣ የከተሞቻችን መሰረተ ልማት ትልቅ መሆን ወይም ሰፊ የመሰረተ ልማት ሽፋን ማግኘት ትልቅና ወሳኝ፣ ይህ ለነገ የማይባል ወይም ደግሞ እንደ ሁለተኛ ነገር የማይታይ ነገር ነውና ዘንድሮም ሐዋሳ መስከረም 17 ጀምሮ ሰኞ ነው ባልሳሳት ይመስለኛል፣ ሰኞ ጀምሮ የዓለም የቱሪዝም ቀን በሀገራችን ለ34ኛ ጊዜ በዓለም አቀፍ ደረጃ ለ42ኛ ጊዜ ታከብራለችና ለምሳሌ ሐዋሳን ስንመለከት ከትራንስፖርት አንጻር የተለያዩ ዓለም አቀፍ እንግዶች ሊጋበዙ ይችላሉ። ቦታዎችን ምቹ ከማድረግ አንጻር የትራንስፖርት የመጓጓዣ አገልግሎት ምክንያቱም የሆነበት አንዱ ፕሮግራም ምናልባት ይርጋለም ቢሆን፣ አንዱ ፕሮግራም ሐዋሳ ቢሆን፣ አንዱ ፕሮግራም የተለያዩ ከተሞች፣ ይህ የዓለም ቱሪዝም ቀን ሲከበር ብዙ ጊዜ አገራችን ላይ የተለመደው አዲስ አበባ ከሆነ አዲስ አበባ ብቻ ይሆናል እና ምናልባት የጠዋቱን ፕሮግራም ደብረ ዘይት ሆኖ ከሰዓት ላይ ያለው ደግሞ ሐዋሳ ሲሆን እግረ መንገድ የአካባቢውን መዳረሻ ማሳወቅ ይሆናል እና መዳረሻዎችን የበለጠ በዛ አጋጣሚ ለሚመጡት ሰዎችን ማስተዋወቅ ይሆናል እና በዚህ መድረኩን ለተሻለ የቱሪዝም የገጽታ ግንባታ የቱሪዝም ማስተዋወቅ የምንጠቀምበት መድረክ ነውና እስኪ ሐዋሳም ከምን አንጻር እየተዘጋጀች ነው የሚለውን ነገር እንግዳችን አቶ ሳሙኤል መስመር ላይ ሲገቡ የምናሳውቅ ይሆናልና እስኪ ሄሎ፣ ሄሎ፣ ሰላም አቶ ሳሙኤል።
ጤናይስጥልን። አብሮስጥልን ከአዋሽ ኤፍኤም 90.7 ነው ምንደውለው። እንግዲህ ዘንድሮ በአለም አቀፍ ደረጃ ለ42ኛ ጊዜ በሀገር አቀፍ ደግሞ ለ34ኛ ጊዜ የዓለም የቱሪዝም ቀን በአዋሳ ይከበራልና ይሄንንና በዚህ ጉዳይ ቆይታ ከርሶ ጋር እናደርጋለንና ስለሰጡን ጊዜና ስለፈቃደኝነቱ እናመሰግናለን። እኔም አመሰግናለሁ ስለሰጣችሁን እድል በሲዳማ ክልል። ክብራትና ክብራን አድማጮቻችን፣ አቶ ሳሙኤል በላይነ ይባላሉ። የሲዳማ ብሔራዊ ክልል የቱሪዝምና የስፖርት ቢሮ የቱሪዝም ዘርፍ ምክትል ቢሮ ኃላፊ ናቸውና ከሳቸው ጋር ነው እንግዲህ ቆይታ የምናደርገው። አቶ ሳሙኤል። አቤት። ይስማል? ይስማል። እስኪ ሐዋሳ እንግዶቿን ለመቀበል ሽርጉዱ እንዴት ይዟታል? ሐዋሳ ያው የቱሪስት ከተማ መሆኗን የሲዳማ ብሔራዊ ክልላዊ መንግስት ሬተ መዲና መሆኗ ይታወቃልና እንግዶቿን ለመቀበል በጣም በዳኢቡሹ ብላ ለመቀበል ራሷን አስሞን ሙና ነው ያለችው በአሁን ሰዓት። ስለዚህ ከፌደራል ከክልል የሚመጡና ከከፍተኛ መንግስት የስራ ኃላፊዎችም የሚገኙበት ዲፕሎማቶችም የሚመጡበት እና የሀገር ውስጥና የውጭ ሚዲያዎች የሚገኙበት በዓል እንደመሆኑ ከዛም አልፎ ደግሞ ክልሉ ደረጃ ጥሪ የሚደረግላቸው እንግዶች የሚገኙበት ስለሆነ አሁን እንግዶቹ አንዶም መግባት ጀምሯሉ። ከመሃል ከፌደራል የመንግስት መስሪያ ቤት የሚመጡና ከተለያዩ ማህበራት የሚገኙ እንግዶች እየገቡ ይገኛሉና ዝግጅቱ በጣም ጥሩ ነው። መልካም። እንግዲህ እስኪ ጠቅለል አርገው እንዲመልሱልኝ የፕሮግራሙ ቅድመ ዝግጅት ምን ይመስል ነበር? መልካም። እንግዲህ የሲዳማ ክልል በተፈጥሮ ባህላዊ ታሪካዊና በቡና በጣም የሚታወቅ ክልል ነው። ስለዚህ እነኝን ከዚህ በፊት ያው እንብዛም ሐዋሳ አካባቢ ሲዳማ ክልል ከመሆኑ በፊት የነበረው ሐዋሳ አካባቢና ወንዶ ገነት አንድ ቀን ቱሪስቱ የሀገር ውስጥና የውጭ ቱሪስት ብዙ ጊዜ የሀገር ውስጡ ደግሞ ለበዓላት ይመጣል እና ዊኬንድ አካባቢ ይመጣል እና አንድ ቀን ሁለት ቀን እና የቆይታው ጊዜ በጣም አጭር ነበር። ይሄንን ደግሞ ረዘም ለማድረግ እና ያለውን እንቀጥም ለማሳየት በሚዲያ የማስተዋወቅ ስራ በደንብ እየተሰራ ይገኛል። በዛ ላይ ደግሞ ክልሉም አሁን ወደ መዳረሻዎቹ የመሰረተ ልማቶችን ደግሞ ለማስፋፋት አካባቢዎቹን ወደ ማልማት አዳዲስ ፕሮጀክቶችም የቱሪስት መዳረሻዎች እየለሙ ያሉትን እነኝም በሚዲያ በማስተዋወቅ በህትመት ሚዲያ በዲጂታል እና በተለያዩ ሚዲያዎች የማስተዋወቁ ስራ እየተሰራ ይገኛል። እንግዲያስ ይሄ በሰፊው እየተሰራ የነበረ ነው። አሁን ደግሞ በበዓሉ ወቅትም በዚህ ሰዓት እንግዶች ይመጣሉ እና የተለያዩ ዝግጅቶች ይከናወናሉ። ቅድመ ዝግጅቶች ሲምፖዚየም አለ። ሲምፖዚየም ላይ ጥናታዊ ጽሁፎች መሪ ቃሉን ቱሪዝም ለሁለንተናዊ እድገት በሚል ነው የዘንድሮው የዓለም ቱሪዝም ቀን በዓል የሚከበረው። ይህንን መነሻ ያደረጉትን ጥናታዊ ጽሁፎች ሐዋሳ ዩኒቨርሲቲ ከኢትዮጵያ ሆቴልና ቱሪዝም ማሰልጠኛ ተቋም እና የክልሉ ባህል ቱሪዝም እና ስፖርት ቢሮ፣ ቱሪዝም ኢትዮጵያ እና ባህል ቱሪዝም ሚኒስቴር በጋራ በመሆን ጥናታዊ ጽሁፎችን ያቀርባሉ። ኤግዚቢሽን ይኖራል። ክልሉ ምን አይነት ባህላዊ ታሪካዊና የተፈጥሮ መስህቦች አሉት የሚለውን እና የኢንቨስትመንት አማራጮችን በቱሪዝም ዘርፉ ምን ይመስላሉ የሚለውን ነገር ለማሳየት ኤግዚቢሽኖች ይኖራሉ። ቀጥሎ ደግሞ ያው የከፍተኛ የመንግስት ተራቴዎች ስለሚገኙ ውይይቶች ይኖራሉ እና የዘርፉ ማነቆ የሆኑ ጉዳዮች ደግሞ የመንግስት አስፈጻሚ አካላት የሚገኙበት ስለሆነ ለዘርፉ ልክ በአሁኑ ሰዓት ላይ በለውጡ መንግስት ለዚህ ዘርፍ ትኩረት ተሰጥቶ ነው ያለው እና ይሄ ደግሞ ተጠናክሮ ወደ ክልሎችም ወደ ታች እንዲወርድ አቅጣጫ ይቀመጣል ተብሎ ይታሰባል። ከዚህ ባሻገር ደግሞ የመስክ ጉብኝት ይኖራል። ወደ ይርጋለም ታሪካዊ ከተማ ነች። ወንሾ ደግሞ የሲዳማ ባህላዊ የዳኝነት ስርዓቱ አለ ይሄ እና በጣም ለ16 ትውልድን እያስቆጠረ የመጣ በጣም ቱባ ባህል ነው። እሱ ደግሞ አሁን ላለንበት ለወቅታዊ ለሰላም ለአብሮነት የራሱ የሆነ አስተዋጽኦ የፍትህ ተቋማትን መጨናነቅ እና እዛ ያለውን ሸክም ለመቀነስ ከፍተኛ የሆነ አስተዋጽኦ ስለሚያበረክት ያንን የማሳየት እና ከሰባት ሄክታር በላይ ደግሞ በጣም 16 ትውልድን ያስቆጠረ ደን ያለበት አካባቢ ስለሆነ ከተፈጥሮ ጥበቃ ጋርና ባህሉንም አንድ ላይ ያዋህደ ይኖራል እና አረጋሽ ሎጅ የሚታወቅ ነው። በጣም በኢኮቱሪዝም የሚታወቅ ነው። እሱም ይጎበኛል። ይርጋለም ጥንታዊ ከተማ ነች። ራስ ደስታ ዳምጦ የቆረቆሯት ከተማ ነች እና ታሪካዊ ነች። ልዕልት ተናኝ ወርቅ
በታሪካ ምርጋለም በደንብ የሚታወቅ ከተማ ነች። ስሟም ይታወቃል። እውቅ የሆኑ ደራሲያን ከይርጋለም ወጥቷሉ። ዛሬ አገር ውስጥና ከአገር ውጭ ያሉትም ወደዛ አክባቢን ጉብኝት ይደረጋል። ፍሉዋው ያለነው ሃይማኖታዊ ጉዞዎችም ይኖራሉ። ወደዛ አርሴማ ያለበት አክባቢ ነውና ይሄን ያያሉ። ከዛ ውጪ አሳ አክባቢም ደግሞ ሲቲ ቱር ይኖራል እና ታቦር ተራራ ላይ በመውጣት እንግዶች ጊዜ ይኖራቸዋል እና የከተማውን እድገት ያለውን አማራጮችን ያያሉ። እየተዟዟሩ የአገልግሎት ሰጪ ተቋማት ምን ይመስላሉ የሚሉት 16 የሚያክሉ ኮከብ ደረጃ ሆቴሎች አሉ። ቁጥራቸው ደግሞ 7 የሚሆኑት እየጨመሩ ነው እና ቀጥሎ የሚመጡ እንግዶቿን ለመቀበል በዚህ ዘርፍም ደግሞ ኢንቨስተሮች በጣም እየመጡ ነው ያሉት እና አሁንም ደግሞ እንዲመጡና ያለውን አማራጭ ይሄን በጣም የሚነገር እና ማጠቃለያው ደግሞ ዋንጫውን ለቀጣይ ክልል አዘጋጅ የሚያልፍበት ይሆናል። የቁንጅና ውድድር አለን። ሚስ ሲዳማ ቱሪዝም የምትመረጥበት የፋሽን ሾው አለ። ይሄ ደግሞ በጣም ቪዥዋል የሆነ አርት ነው እና ለቱሪዝም ኢንዱስትሪው የራሱ የሆነ አስተዋጽኦ ያበረክታል እና በጥቅሉ በዚህ ሁሉ ይከበራል ተብሎ ይጠበቃል። ይበል ነው። እስኪ እነማን ተሳታፊ ናቸው? እነማን በቀጥታ ለምሳሌ ፊ ጊዜ እንደጠቀሱት ሀገር ውስጥ ከውጭም አሁን በተያዘ የተረጋገጠ ነገር አለ ከውጭ የሚመጡ? ምክንያቱም በዚህን ሰዓት ላይ የቱሪዝሙ አለ ሀገራችን ወቅታዊ ጉዳዮች አሉና ከውጭ የሚመጡ ሰዎች ይሄንን ጊዜ ሀገራችንም ሆነ ክልሉ የሚጠቀምበት ወሳኝ መድረክ ነውና የታወቀ ከሀገር ውስጥም ከውጭም የሚታወቁ እንግዶች አሉ። መልካም። እንግዲያስ ያ ወቅታዊ ሁኔታ የሀገራችን ያለችበት ሁኔታ የሚታወቅ ነው። ሆኖም ግን አንዳንዴ መልካም ጎኑን ከፍ አድርጎ ማሳየት ያስፈልጋል። ይሄ ለሀገር ገጽታም የራሱ የሆነ አስተዋጽኦ ያበረክታል። በእርግጥ ኮቪድ እና ወቅታዊ የሆነ የሀገራችን ሁኔታ ይህንን ኢንዱስትሪ በጣም እንደጎዳው ምንም የማይካድ ሀቅ ነው። ሆኖም ግን እንደገና ማንሰራራት ይቻላል፣ መስራት ይቻላል የሚለውን መንፈስ ለዚህ ለሆስፒታሊቲ ኢንዱስትሪ ለተሰማሩቱ ትንሽ ተስፋ ወደ መቁረጥም የገቡ አሉ። በኮቪድ የተነሳ በጣም በዚህ ዘርፍ የዕለት እንጀራቸውን ሰርቶ የሚኖሩ ቱር ጋይዶች፣ ቱር ኦፕሬተሮች እና ሌሎች አካላት አሉ እና ሌላ ደግሞ የውጭ የሚጎዳ ከሆነ የሀገር ውስጥ ቱሪዝሙ ራሱ እንደገና እንዲያንሰራራ መስራት ይቻላል እና ስለዚህ ይሄንን ለማሳየት ሀገር ውስጥ ያው የባህል ቱሪዝም እና ባህል ቱሪዝም ሚኒስቴር እና ተጠሪ ተቋማት እንዳሉ የሚመጡ ናቸው። በዚህ ኢንዱስትሪ ደግሞ የተሰማሩ የተለያዩ ማህበራት ተጋብዙ አሉ። የክልል ርዕሳነ መስተዳድሮች አሉ፣ የተወሰኑቱ ይመጣሉ። እንግዲያውስ እስካሁን ድረስ ዲፕሎማቶች ደግሞ ተጋብዙ አሉ፣ ይገኛሉ። ሀገራችን በዚህ ኢንዱስትሪ ያላት ፖቴንሻል ምን ይመስላል የሚለውን እና ያንን ዘርፍ ለመደገፍ እና ከፍተኛ የመንግስት የስራ ኃላፊዎችም ከፌደራል የሚገኙ ናቸው እና እስካሁን ድረስ ብዙ ዲቴል የሆነ ነገር ባይገኝም ነገ ጠዋት ላይ በጣም እንደሚገቡ ነው የሚታወቀው። ከዚህ ባሻገር ደግሞ በክልሉ ያሉ በርካታ የአገልግሎት ሰጪ ተቋማት፣ የሆቴል የሎጅ ባለቤቶች የሚገኙበት ነው። አልፎም ደግሞ ከወረዳ እስከ ታች ድረስ ያሉ ይህንን ዘርፍ የሚመሩ የመንግስት ስራ ኃላፊዎች አሉ። ምክንያቱም ዘርፉ በጣም በሰው ኃይል መደራጀት አለበት፣ በፋይናንስ መደገፍ አለበት እና ለብዙ ዜጎች የስራ እድል የሚከፈትበትና የኢኮኖሚክ ሴክተር ሆኗል አሁን ላይ እና ለዚህም ደግሞ ግንዛቤ እንዲኖራቸው እንደ ግንዛቤ ማስጨበጣን በመሆኑ በርከት ያሉቱ ደግሞ የክልሉ የስራ ኃላፊዎችም፣ ነዋሪዎችም፣ የሃይማኖት አባቶችም፣ የሀገር ሽማግሌዎችም የሚገኙበትና ዘርፉን ላይ ትኩረት ለመስጠት እንደ አብዮት የሚጠቀምበት አጋጣሚ ነው። ይሄ እስካሁን ድረስ ያለው ሚዲያዎች ደግሞ የሀገር ውስጥ ሚዲያዎችና የውጭ ሚዲያዎች ይገኛሉና ፕሮግራሞችንና ዜናዎችን ደግሞ ለአድማጭ ተመልካች የሚያቀርቡበት ይሆናል። ከነሱ ውስጥ ያው አንድ ይኸው አሁን መረጃዎችን ለአድማጭ ተመልካች እያደረሳችሁ ያላችሁት እናንተው ናችሁ። መልካም። እንግዲህ እስኪ በስተመጨረሻ እስከ ዛሬ በተለያዩ የሀገራችን ከተሞች የዓለም ቱሪዝም ቀን እየተከበረ ነው እና የዘንድሮ በአዋሳ ላይ የሚከበረው ምን ከሌላው ጊዜ ምን የተለየ ነገር ይዞ መጥቷል? ምን እሴት አለው? ቀደም ሲል የገለጹት ነገር እንዳለ ሆኖ መልካም። እንግዲያውስ ያው ከዚህ በፊትም ይከበራል። አንደኛ ይሄ ቅንጅታዊ አሰራር የምንላቸውን ሚኒስቴር መስሪያ ቤቱና ተጠሪ ተቋማት በጣም በቅንጅታዊ በሆነ መልኩ እየሰሩ ነው ያሉት። ይሄ በጣም ይበል የሚያሰኝ ነው እና የተለያየ የስራ ድርሻ ተከፋፍሎ የመግባቢያ ሰነድ ተፈራርሞ ስራ ተከፋፍሎ እንደ ሀገር ተጋግዞ እየሰሩ ያሉበት ሁኔታ አለ እና እነኚህ ባህል ቱሪዝም ሚኒስቴር የራሱን ድርሻ ይዞ ቱሪዝም ኢትዮጵያን ፕሮሞት ከማድረግ አካባቢውን ዲጂታላይዝ የክልሉን እምቅ አቅም እንደ ሀገርም የማስተዋወቁን ስራ እየሰራ ነው። ሲቲቲያ የኢትዮጵያ ሆቴል
ሆቴልና ቱሪዝም ማሰልጠኛ ተቋም ደግሞ ባህላዊ ምግቦቻችንን ወደ አገልግሎት ሰጪ ተቋማት ስታንዳርዶቻቸውን ጠብቆ እንዲታወቁ የመስራቱን እንደገና ደግሞ አይትመረሪ የጉዞ ቅድም በያለው ሁለት ቦታ ብቻ ነው የነበረው የሁለት ቀኑን ወደ ሰባት ክልሉ ላይ ምን የሚታዩ ነገሮች አሉ የሚለውን ነገር የዱር እንስሳት ጥበቃ ባለስልጣንም አለ እሱም ደግሞ ጥናታዊ እንደኝ ያከባቢ የማህበረሰብ የሚጠብቀው የደን አለ እና ማህበረሰብ አቀፍ ቱሪዝም እንቅስቃሴም ዘንድሮ ማህበረሰብ አቀፍ ቱሪዝሙን ከመደገፍ አንጻር ፓርክ አለ ሁለት ፓርክ አለ ከዚህ በፊት እንብዛም ትኩረት ያልተሰጠው ፓርኮች አሉና እንደኝ በአገር ደረጃ ቢሰራቸው ደግሞ 344 ኪሎ ሜትር ላይ የሚገኝ ሎካባያ ብሔራዊ ፓርክ 50 ሺህ ካሬ 45 የዱር እንስሳት የሚገኙበት ከ115 በላይ አዋፋት የሚገኙበት በጣም በቅርበት ያለው ከካይሮ እስከ ኬፕ ታውን የሚያቋርጠው ይሄ ረጂሙ መንገድ ዳር 60 ኪሎ ሜትር ብቻ ገባ ተብሎ የሚገኝበት አባይ ሐይቅ ዳር የሚገኘው ፓርክ አለ። ይሄ በጣም አልወጣምና ኢንቨስተሮች የሚመጡበትና በዚህ ዘርፍ የሚሰማሩም ካሉ ለዜጎች የሥራ ዕድል ለመፍጠር በጣም የድርሻውን የመንግስት የድርሻውን አስተዋጽኦ እንዲያበረክት የተለያዩ ጥናታዊ ጽሑፎች ደግሞ እነኝን በተመለከቱ የቀረቡበት ነውና በአጠቃላይ የባለ ድርሻ አካላት ተቀናይቶ መፍራቱ ሂደት በጣም የሚያስመሰግንና ከቀድሞ ከነበረው ትንሽ መሻሻሎችን ያሳየ ነውና ይሄ አንድ ትልቅ ነገር ነው። ሌላ ደግሞ ምናልባት በታሪክ የኢትዮጵያ ፕሬዝዳንት ይገኛሉ ተብሎ ይተበቃል እና በፕሬዝዳንት ደረጃም ደግሞ እንደዚህ አይነት ዝግጅቶች ከዚህ በፊት ተካሂዶ አያውቁም እና እነኚ ነገሮችም ትንሽ ልዩ ያደርጓል ተብሎ ይገመታል። ልዩ ያደርጓል። መልካም እንግዲህ ክብራትና ክብራን አድማጮቻችን እንግዳችን አቶ ሳሙኤል በላይነህ ይባላሉ። የሲዳማ ክልል የቱሪዝምና ስፖርት ቢሮ ኃላፊ የቱሪዝም ዘርፍ ምክትል የቢሮ ኃላፊ ናቸውና ስለሰጡን ጊዜ እጅግ አርገን እያመሰገንን አቶ ሳሙኤል አቤት እስኪ ለመላው አድማጮቻችን ይሄንን በዓል ወደ አዋሳ መጥተው እንዲታደሙ ግብዣና ያሉትን መልእክት ያስተላልፉ እኔ ኮዲዩ ሰናበታለሁ። መልካም አመሰግናለሁ ስለ እድሉ ቀድመን እናመሰግናለን እንድንደመጥ እድሉን ስለሰጣችሁን ቀድመን ያው ክብራትና ክብራን አድማጮቻችን መስመሩ ተቋርጧል እንግዲህ ድጋሚ ከገቡ መልእክታቸውን ያስተላልፋሉና እስከዛ እንግዲህ የሰማችሁትን ይመስላል አዋሳ በምን አይነት ሁኔታ የዓለም ቱሪዝም ቀን እየተከበረ እንዳለ የዘንድሮ ትንሽ ሄሎ አቤት እስኪ ተቋረጠ መሰለኝ መልእክቶትን እንዲያስተላልፉ። እሺ አመሰግናለሁ። እንግዲያስ ያው ሐዋሳ እንግዶቿን ሲዳማ ክልል በጣም ዳይቡ ሹባ ተቀበላለች። አንጻራዊ ሰላም ያለበት ክልል ነው። ብዙ የሚጎበኝ በደንብ ያልታወቁ አካባቢዎች አሉ። ከሐዋሳ ብቻ ሳይሆን 190 ኪሎ ሜትር ያክልም ደሞ ድራይቭ አድርጎ አስፋልት መንገድ ነው። ፏፏቴዎችን፣ ፓርኮችን፣ የተፈጥሮ ቦታዎችን ውብ የሆነ ባህል ማየት የሚቻልበት ነውና አሁን ደሞ የፍጥነት መንገዱ በጣም እስከ ባቱ ድረስ የተሰራለ የአየር መንገዱም አለ የባስ ትራንስፖርቴሽንም አለና ስለዚህ እንግዶቻችን የሀገር ውስጥ የሚሰሙን እንዲመጡና ጎበኙ ከሐዋሳም ገባ ብሎ ሲዳማን እንዲያዩት ከሚሰሙ ይልቅ አይናቸው አይቶ መልካም ነገሮችን ቢያዩና እነሱም ደግሞ ሌሎችን ቢጋብዙ ብየላለሁ። ሌሎች ደግሞ በቱሪዝም ኢንዱስትሪ ኢንቨስት የሚያደርጉት እንግዶች የሚሰሙን ካሉ መልካም አጋጣሚዎች አሉና አዲስ ክልል ነው ክልሉ ቤታችሁ ነውና ኑ ኢንቨስት አድርጉ ጎብኙ ተዝናኑ ተጫውቱ ብዬ በክልሉና በቢሮ ስም ጥሬን አስተላልፋለሁ። አመሰግናለሁ። እናመሰግናለን። ክብራትና ክብራን አድማጮቻችን እንግዲህ ከአቶ ሳሙኤል ጋር የነበረን ቆይታ ይህንን ይመስላል። ተጋብዛችኋል። ይህንን ትልቅ ግብዣ ተቀብላችሁ አዋሳ ላይ ትልቅ የዓለም የቱሪዝም ቀን እንድታከብሩ እኛም ግብዣችን ነው። እንግዲህ ሐዋሳ እንደሚታወቀው የቱሪዝም ከተማ ነች። የዓለም አቀፍ ቱሪዝም ብቻ አይደለም፣ የሀገር ውስጥ የዶሜስቲክ ቱሪዝሙን እንቅስቃሴ በጣም በብዛት የሚሳለጥባት ከተማ ነች እና ይህንን ይመስላል የዘንድሮ የቱሪዝም ቀን። አቶ ሳሙኤልም እንደገለጹት እኛም በሰበሰብነው መረጃ የተማከለ ወይም ደግሞ የተለያዩ ድርጅት መንግስታዊና መንግስታዊ ያልሆኑ ድርጅቶች አንድ ላይ በመሆን በጣም አንድነት ወይም ቱጌዘርነስ ያለበት ለምሳሌ የኢትዮጵያ ሆቴል ቱሪዝም ማሰልጠኛ ተቋም አንዱ ነው።
ቱሪዝም ኢትዮጵያ አንዱ ነው። የባህልና ቱሪዝም ሚኒስቴር ሌላው ነው እና የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን እና ሌሎችም ተቋማቶች አንድ ላይ ሆኖ እጅግ የደመቀ ትልቅ ፕሮግራም የታሰበበት ፕሮግራም ነው እየተካሄደ ያለው። ብዙ እንግዶች እኔም ዛሬ ስቱዲዮ ከመግባቴ በፊት በስልክ እያወራው ነበርና ወደ አዋሳ እየገቡ ነው። አዋሳ እንደተለመደው እንግዶቿን ለመቀበል ሸርጉዷን ተያይዘዋለች ማለት ነው። ክብራትና ክብራን አድማጮች ይህንን በዓል በተለያየ አጋጣሚ በሰራም አጋጣሚ ሆነ በተለያየ አጋጣሚ ወደዛ የምትሄዱ ከሆነ እንድታከብሩ እኛም ግብዣችን ነው። ቆይታ ያደርጋችሁ ያላችሁት ከወደ ቱሪስት ነው። ወደ ቱሪስት ዘውትር ሐሙስ በአዋሽ ኤፍኤም 90.7 ላይ የሚተላለፍ ፕሮግራም ነው። ዛሬ ፕሮግራማችን በቱሪዝምና ከተሞቻችን እየተመለከተን ነው። እንግዲህ ዛሬ መስከረም 17 በዓለም አቀፍ ደረጃ ለ42ኛ ጊዜ በሀገር አቀፍ ደረጃ ደግሞ ለ32ኛ ጊዜ የዓለም የቱሪዝም ቀንን በውቢቷ አዋሳ ይከበራልና እኛም እስኪ ከተሞቻችንና ቱሪዝምን አንድ ላይ እያየን ነው። ቀደም ሲል አቶ ሳሙኤል በላይነህ በቀጥታ መስመር ስልክ ላይ ገብቶ ያለውን ዝግጅት ከተማም ሐዋሳ ከተማም ከምን አንጻር እየተዘጋጀች ያለች እንደሆነ እንግዶች እየገቡ እንደሆነ ያለውን ነገር ጠቅለል አድርገው ቅድመ ዝግጅቱ እስከ ድህረ ዝግጅቱ አሁን ያሉበት ሁኔታ ሁሉን ነገር ገለጻ እያደረጉልን ነበርና እንግዲህ አንድ ከተማ መሰረተ ልማቷ ከዛች ከተማ ጋር ብቻ አያያዝምና ለምሳሌ ሐዋሳን ስናነሳ ቀደም ብለን ከዚሁ በትራንስፖርት እንኳን ስንሄድ ሻሸመኔ ትልቅ ከተማ ነችና ሻሸመኔ እናገኛለን። ይርጋለምም ደግሞ እናገኛለን። ሌሎችም ከተሞች አሉና በዙሪያ ያሉት ከተሞችን ተመሳሳይ የሆነ እድገት ወይም ደግሞ የመሰረተ ልማት ማሟላት ግድ ይላልና ከዛ አንጻር ሲቃኙ ከተሞቻችን ምን ይመስላሉ የሚለውን ነገር እያየን እንሄዳለንና አሁንም እንግዳ አለን። እንግዳችንን መስመር ላይ ሲገቡ እናንተ ጋር ሄሎ ሄሎ ሰላም አቶ አሉላ ሰላም እንዴት አላችሁ? እናመሰግናለን ደህና ነን እኛ። እንዴት ነው ዘንድሮ የቱሪዝም እንቅስቃሴው ምን ይመስላል? እርሶ የቱሪዝም ባለሙያና የቱሪዝም ዘርፍ መምህር ነውና እንዴት ነበረ በተለይ ይሄ ኮቪድ ከገባ በኋላ ቱሪዝሙን ምን ይመስላል እንዴት ነው ያለውን ነገር እስኪ መግለጽ ያለው? እኔም እጅግ በጣም አመሰግናለሁ ይሄን እድል ስለሰጣችሁኝ። ያው አብዛኛው ማህበረሰብ እንደሚመለከተው ከዚህ ከኮሮና ወረርሽኝ ጋር ተያይዞ ቱሪዝም ብቻ ሳይሆን አብዛኛው የተለያዩ ኢንዱስትሪዎች በከፍተኛ ሁኔታ ተጎጂዎች ናቸው። ነገር ግን በዚህ ኢንዱስትሪ ላይ ደግሞ ከባድ የሆነውን ጡቻውን ያሳረፈው፣ ምክንያቱም አብዛኛው የቱሪዝም እንቅስቃሴ ከሰዎች ጉዞ ጋር የተያያዘ ነው እና ከዚህ ወረርሽኝ ጋር ተያይዞ ዓለም አቀፍ ጉዞዎች ተገድተዋል። ከዚህ አንጻር ከፍተኛ የሆነ ጉዳት ኢንዱስትሪው ላይ ደርሷል። ምናልባት የሚቀጥሉት 2-3 ዓመታት ለማገገም የምንፈልግ ይመስለኛል። መልካም። እንግዲህ ቀደም ብለው እንዳነሱት በጣም በቱሪዝሙ ዘርፍ ትልቅ ኪሳራ አድርሷል የሀገራችን ወቅታዊ ጉዳይም በተጨማሪም የኮቪዱ እንቅስቃሴ። ክብራትና ክብራን አድማጮቻችን አቶ አሉላ ይባላሉ። የሆቴልና ቱሪዝም ማሰልጠኛ ተቋም አንጋፋ ተቋም መምህርና አሰልጣኝ ናቸውና ከሳቸው ጋር ነው ቆይታ ያደረግን ያለነው። አቶ አሉላ እየሰማሁ ነው። እንግዲህ እስኪ ቱሪዝምን ስናነሳ ቀደም ብለው እንደጠቀሱት እንቅስቃሴ አለ። እንቅስቃሴ ደግሞ ሲኖር መዳረሻዎች ይኖራሉ። አንድ ቀንም ሁለት ቀንም ሄደን የምናርፍበት ቦታ ይኖራል። እነዛ ቦታዎች ሎጆች ሊሆኑ ይችላሉ፣ ካምፕ ሊሆኑ ይችላል፣ ከተሞች ሊሆኑ ይችላሉ። በብዛት ግን በፐርሰንት እንቅስቃሴዎች ከከተሞች ጋር የተያያዘ ነው እና ለምሳሌ አንዱን እንኳን ከዚህ ሄደን ባህር ዳር ነው የምናድረው። ባህር ዳር አካባቢ ያሉ የቱሪስት መዳረሻ ለማየት ከዚህ ሄደን አርባ ምንጭ ነው የምናድረው። አርባ ምንጭ አካባቢ ያሉ የቱሪስት መዳረሻዎችን ለማየት የዛሬን ፕሮግራማችን ከተሞቻችንና ቱሪዝምን በተለይ በእኛ ሀገር
ሁኔታ ያሉት ትልልቅ የቱሪዝም ከተሞች የሚባሉት እንዴት ይቃኛሉ? ምን ይመስላሉ? የቱሪዝምን አገልግሎት ከመስጠት ወይም ደግሞ አገልግሎቱን ከመሳለጥ አንጻር እንዴት ያዩታል? እንግዲህ እኔ ምን አስባለሁ? የአንድ ሀገር የቱሪዝም እንቅስቃሴ በቀጥታ ከሀገሪቱ የኢኮኖሚ እድገት ጋር ከፍተኛ ቁርኝት አለ። የሀገሪቱ የኢኮኖሚ እድገት ከፍተኛ ከሆነ የከተሞች እድገት በዛው ልክ ከፍተኛ ነው የሚሆነው። በቱሪዝም ኢንዱስትሪ ውስጥ በተለይ ለቱሪስቶች ወይም ደግሞ በቱሪዝም እንቅስቃሴ ውስጥ ላሉት አገልጋዮች ጥራት ያለው አገልግሎት ለመስጠት ትኩረት የምንሰጥባቸው ቦታዎች አሉ። በተለይ አንድ ከተማ እንደ ከተማ ለቱሪስቶች ምቹ ነው ብለን ለመጥራት መታየት የሚገባቸው መሰረታዊ ሁኔታዎች አሉ። አንደኛውና ትልቁ ነገር ከዚህ ከመሰረተ ልማት ጋር በተያያዘ ነው። አንድ ከተማ ምን ያህል በመሰረተ ልማት እድገት አሳይቷል የሚለው ትልቁ ጥያቄ ነው። ይህንን የሚመልስልን እንዲያው ከቱሪስቶች አንጻር ብቻ ሳይሆን የሀገራችን ከተሞች ለነዋሪዎቻቸው ራሱ ምን ያህል ምቹ ናቸው የሚለው አንድ መሰረታዊ ጥያቄ ነው። አንድ ከተማ ለራሱ ነዋሪ ምቹ ከሆነ በዲፎልት ለሚመጡ ቱሪስቶችም ምቹ እንደሆነ የሚያሳዩ ብዙ ምልከታዎች አሉ። ለምሳሌ ምን አይነት የትራንስፖርት አቅርቦት አለው? በየከተሞቻችን ያሉትን የትራንስፖርት አገልግሎቶች ነዋሪ ሁሉ ያውቃል። ቱሪስቶች ደግሞ እንግዶች ናቸው። ስለዚህ ነዋሪው በምን ደረጃ ነው የትራንስፖርት አገልግሎቱን የሚያየው የሚለው መሰረታዊ ነው። የንጹህ መጠጥ አቅርቦት ምን ይመስላል? የጤና አገልግሎት ምን ይመስላል? የከተሞቻችን ንጽህናስ ምን ይመስላል? የሚሉት እጅግ በጣም መሰረታዊ ናቸው፣ ከከተሞች መሰረተ ልማት አንጻር ማለት ነው። ሌላ ምን ያህል ደህንነታቸው የተጠበቀ ነው? ቱሪስቶች አንድ ከተማ ላይ ቢመጡ በነጻነት የመንቀሳቀስ እድላቸው ምን ያህል ነው? ኢትዮጵያ ውስጥ ብዙ የምንታማበት አንደኛው ምንድን ነው? ከፒክ ፖኬቲንግ ጋር የተያዘ ከሌብነት ጋር የተያዘ አንደኛው ቱሪስቶች መንገድ ላይ መርካቶን እየጎበኙ በአዳር ሀይቆችን እየጎበኙ የመሳሰሉት ምን ያህል ደህንነት ይሰማቸዋል የሚለው ፎቶ ማንሳት ይፈልጋሉ። ሰው ካሜሮቻቸው እንዳይነጠቁ ብዙ የመጨናነቅ በተለይ አሁን የተለያዩ ማህበራዊ ሚዲያዎችን እያያችሁ ከሆነ አዲስ አበባ ላይ የሚመጡ ብሎገሮች አንደኛው በጣም ከፍተኛ ደረጃ ኮምፕሌን የሚያቀርቡት ከዚህ ከለቢነት ጋር የተያዘ ነው። ስለዚህ ከተሞቻችን ምን ያህል ደህንነታቸው የተጠበቀ ነው የሚለው መሰረታዊ ነው። ሌላኛው ከዚህ ከሆቴል አገልግሎት ወይም ማረፊያ ቦታ ከምንላቸው አንጻር ነው። እንግዲህ የቱሪዝምና የሆቴል ኢንዱስትሪ ዓለም አቀፍ ነው በባህሪ። ስለዚህ መከተል የሚገባን ዓለም አቀፍ የመመዘኛ መስፈርቶችን ነው። ከዚህ አንጻር የኛ ሆቴሎች ዓለም አቀፍ መመዘኛን ያሟላ አገልግሎት ከየትኛውም የዓለም ጫፍ ለሚመጣ ሰው መስጠት ይችላሉ ወይስ አይችሉም የሚለው በጣም መሰረታዊ ጥያቄ ነው። አውቃለሁ የባህልና ቱሪዝም ሚኒስቴር ከክልል የባህልና ቱሪዝም ቢሮዎች ጋር በመተባበር በተለይ ከደረጃ አሰጣጥ ጋር ከፍተኛ ስራ እየሰራ እንደሆነ አውቃለሁ። ግን አሁንም በጣም ከፍተኛ ሆነ ስራ ልንሰራበት የሚገባ ነው። በተለይ ከምግብ መመረዝ ጋር የተያዘ የመሳሰሉ ብዙ ኮምፕሌኖች ኢትዮጵያ ላይ ይቀርባሉ እና እዛ ላይ ከፍተኛ ሆነ ስራ ከተሞቻችን መስራት አለባቸው። ክፍተቶች አሉ ሰፊ የሆኑ። ሌላ ከተሞቻችን የተለየ መስህብ ስፍሮቻቸውን ለይተው እነሱን ማልማት ላይ ምን ያህል ከፍተኛ የሆነ ስራ ሰርተዋል የሚለውን ማየት ያስፈልጋል። ይበሉ የተለየ መስህብ ስፍራዎች ስንል ከታሪክ አንጻር፣ ከባህል አንጻር፣ ከተፈጥሮ አንጻር ምን የተለየ ነገር አላቸው የሚለውን ማየት እንችላለን። በተለይ ከታሪክ አንጻር ለምሳሌ እነ ጎንደርን፣ እነ ላሊበላ፣ እነ ጅማ፣ እነ ሐረርን ማየት እንችላለን። ከባህል አንጻር እነ አርባ ምንጭ፣ እነ ጂንካን። ከተፈጥሮ አንጻር ለምሳሌ ተፈጥሮ የሆኑ ሌኮች ያሏቸው እነ ባህር ዳር፣ ቢሸፍቱ፣ አርባ ምንጭ፣ ዝዋይንም ጨምሮ። ዝዋይ እንዲሁም ያለው ሀይቅ በርድስ ፓራዳይዝ ይባላል። ለአዋፋት ተመልካች ቱሪስቶች እጅግ በጣም የሚመረጥ ቦታ ነው። ስለዚህ የከተማው መስተዳድር የክልሉም የባህልና ቱሪዝም ቢሮ በጋራ ሆኖ ምን ያህል ለይተው እዛ ላይ ስራ ሰርተዋል የሚለው መሰረታዊ ናቸው እና ከተሞቻችን በእነኚህ ባነሷቸው ሶስት መሰረታዊ ነጥቦች ላይ ምን ደረጃ ላይ ይገኛሉ የሚለው ያነሳህልኝን ጥያቄ የሚመልስ ይመስለኛል። መልካም። እንግዲህ
እስኪ ለተጨማሪ አክል ለምሳሌ ዘንድሮ በዓለም አቀፍ ደረጃ 42ኛ ጊዜ በሀገር አቀፍ ደረጃ ደግሞ ለ34ኛ ጊዜ የዓለም የቱሪዝም ቀን በአዋሳ ይከበራልና ከዚህ ጋር በማያያዝ ለምሳሌ እንደዚህ አይነት ትልልቅ ኩነቶች ሀገር ስታዘጋጅ ከተሞች ምን የተለየ ነገር ማድረግ አለባቸው? ለምሳሌ ከመንገድ ከሆቴል ምንድነው ከከተማ እንደዚህ አይነት ትልልቅ ኩነቶች ሲዘጋጁ የተለመደው የወትሮ እንቅስቃሴ አይኖርምና ቀደም ሲል ይጣቀሱት እንዳለ ሆኖ ተጨማሪ ነገሮች ደግሞ እንደዚህ አይነት ሌላ አሴት ነውና ያለው የቱሪዝም እንቅስቃሴ ላይ ሌላ አሴት መጨመር ነውና አሴት ይጨመር አሴት አገልግሎት መጨመር ያስፈልጋልና እስኪ ከዚህ ጋር በማያያዝ እንደዚህ አይነት ዓለም አቀፍ ኩነቶች ትልቅ እድል ናቸው። በተለይ በቱሪዝም ኢንደስትሪው ላይ ከምን አንጻር የቱሪዝም አንደኛው ባህሪ በከፍተኛ ደረጃ ገጽታን ይገነባል። ስለዚህ ገጽታን ከመገንባት አንጻር ከተሞቻችን ከፍተኛ የሆነ ስራዎች መስራት አለባቸው። ለምሳሌ አካባቢያቸውን ክልላቸውን የሚወክሉ የባህል እንቅስቃሴዎችን ማድረግ ያስፈልጋል። ሙዚየም ሲምፖዚየሞችን ማዘጋጀት፣ ኤግዚቢሽኖችን ማዘጋጀት፣ የቱሪዝምን ደግሞ መልካምና መጥፎ የሆኑ ገጽታዎችን ለማህበረሰቡ የሚያስተዋውቁባቸው መድረኮችን ማዘጋጀት በጣም በከፍተኛ ደረጃ ያስፈልጋል። ሌላ በከተሞቻቸው ያሉ የቱሪስት አገልግሎት ሰጪ ተቋማትን ዞር ብሎ ማየት፣ ስታንዳርዳቸውን መገምገም፣ ደካማ ጎናቸው ላይ የሚሰጥ ድጋፍ ካለ ያንን ድጋፍ መስጠት፣ ተገቢውን ደግሞ ግንዛቤ ለነሱ መፍጠር ያስፈልጋል። እንደዚህ አይነት ስራዎች አንደኛ በወቅቱ ያለውን የቱሪዝም ዕውቀት ለአጠቃላይ ማህበረሰብ በከፍተኛ ሁኔታ ማስተዋወቅ ይቻላል። በሁለተኛ ደረጃ ደግሞ ቀጣይ ላሉ የቱሪዝም እንቅስቃሴዎች በተለይ አገልግሎት ሰጪ ተቋማት፣ ሆቴሎች፣ ትራንስፖርት ሰጪ ተቋማት የመሳሰሉት ራሳቸውን አጠናክረው በተሻለ መንገድ አገልግሎት እንዲሰጡ ለማበረታታት በር ይከፍትልናል። ስለዚህ እነኚህ በተለይ ከገጽታና የቱሪስት ሰጪ አገልግሎት ተቋማትን አቅም ከመገንባት አንጻር ከተሞች በተለየ ትኩረት እነኛን ቀናት ተጠቅመው መስራት ይችላሉ ብዬ አስባለሁ። መልካም እንግዲህ በጣም እጅግ አድርገን እናመሰግናለን ስለሰጡን ጊዜ አቶ አሉላ የባህልና ቱሪዝም ሚኒስቴር የቱሪዝም የሲቲቲአይ መምህር ናቸው እንዲሁም አሰልጣኝ ናቸው። ስለሰጡን ጊዜ እጅግ አድርገን እናመሰግናለን። መልካም ቀን። እጅግ አድርጌ አመሰግናለሁ። መልካም ቀን። ክብራትና ክብራን አድማጮቻችን ፕሮግራማችን እንደቀጠለ ነው። አሁን ደግሞ የኢትዮጵያ ሆቴልና የሆቴል ወርከር አሶሲሽን ወይም የሆቴል ባለሙያዎች ማህበር ፕሬዚዳንት ዛሬ በአሉን በማስመልከት ሐዋሳ ገብተዋልና አቶ ሉል ሰገድ ይባላሉ። ከሳቸው ጋር ስልካቸው እንግዲህ ቴክኒሻላችን ለማገናኘት የሞከረ ነው። ስልካቸው ከሰራልን ከሳቸው ጋር ደግሞ ያለውን ቆይታ ይኖረናል። ምን ይመስላል ሐዋሳ ዛሬ ላይ እንዴት ነው ያለው ፕሮግራም እንዴት እየሄደ ነው አቀባበሉስ ጠቅለል አድርገን ምን ነው ይሆናል። እንግዲህ ፍግዜ ያወራን እንደነበረው ከተሞች የተያዘ እድገት ነው የሚኖራቸው። ለምሳሌ ሐዋሳ ከሻሸመኔ ጋር ብለናል። ሐዋሳ ከቱላ ጋር ወይም አከባቢዋ ካለው ከተማ ጋር ነው። ምክንያቱም ከተሞች ካለው አጠገባቸው ካለው ከተማ ጋር የተቀራረበ የቱሪዝም እንቅስቃሴ ያላቸው። ለምሳሌ ከሐዋሳ ወጥተን የአንድ ቀን ቱሪዝም ቱር የአንድ ቀን ቆይታ ይርጋለም ሊኖረን ይችላል። ከሐዋሳ ወጥተን ሻሸመኔ ላይ ወይም ደግሞ ወንዶገነት አካባቢ ይኖራል። ስለዚህ የአዋሳ መልማት ብቻ ሳይሆን የወንዶገነት መልማት ለአዋሳ የቱሪዝም እንቅስቃሴ ወሳኝነት አለውና ይሄ ነው ከተሞችን ተደራሽ ማድረግ ከሌሎች ከተሞች ጋር በቱሪዝሙ ዘርፍ ማያያዝ። ወንዶገነትን ደግሞ ሴንተር አርገን የቱሪዝምን እንቅስቃሴ ምናደርግ ነገር ከሆነ በነገራችን ላይ ወንዶገነትና ሐዋሳ ላይ ትኩረት ያደረኩት ምሳሌ እያነሳው ያለሁት ያው የዓለም ቱሪዝም ቀን ወይም የቱሪዝም ቀንን ምክንያት በማድረግ ነው። እዛው አካባቢ እየተሽከረከርኩ ያለሁትና በርግጥም ደግሞ አካባቢው የቱሪዝም ሀብት ያለበት ነው። ትልልቅ ተራሮች፣ ትልልቅ ፓርኮች፣ ትልልቅ ፏፏቴዎች እና ይሄ ፍልውሃዎች ሲዳማ ክልል በተለይ በፍልውሃ በጣም የታደለና ሀብት ያለበት
ክልል ነውና በተለይ ብዙ ጊዜ ራሱ ፍልውሃ ለመጠቀም ለህመምም ለተለያየ ነገር የዚህ ሃይማኖታዊ የቱሪዝም እንቅስቃሴ በብዛት አለና ፍግዜም አቶ ሳሙኤል ሲያነሱት እንደነበረው ሃይማኖታዊ የቱሪዝም እንቅስቃሴው ራሱ ከፍተኛ ነው ያሉት። የተለያዩ አብያተ ክርስቲያናቶች አሉ፣ የተለያዩ ገዳማቶች አሉ። እንደዚሁም ደግሞ በሳምንቱ መጨረሻ ላይ ቅርብም ስለሆነች በ200 የኪሎ ሜትር ራዲየስ ውስጥ ስለምትገኝ አዋሳ ከአዲስ አበባም ከተለያዩ አጎራባች ከተሞች ተነስተው ለመዝናናት ወደ አዋሳ የሚሄዱ እንግዶች በጣም በብዛት ይጎርፋሉና እግረ መንገድ የሌሎች ከተሞች የመሰረተ ልማት መሟላት ለዛች ከተማ ማhall ወይም ሴንተር ለሆነችው ከተማ እድገት ትልቅ አስተዋጽኦ አለው። የዛች የማhall ያለችው ከተማ እድገት ዙሪያ ላይ ላሉ ከተሞች ትልቅ ተጽዕኖ አለው። እርስ በርስ የመመጋገብ የመደጋገፍ ነገር አላቸውና ይሄ ነው እንግዲህ ብዙ ጊዜ የከተሞቻችን እድገት ቀደም ሲል እንግዳችን አቶ አሉ ላይ ያነሱት ነገር አለና ከተሞቻችን አሁን ላይ በአንድ በኩል ስንገመግማቸው አይደለም ለቱሪዝም እንቅስቃሴ ይቀርና ለከተሞቻቸው ለማህበረሰባቸው ላላቸው ህዝብስ ምቹ ናቸው ወይ የሚለውን ነገር እስኪ ምን ቀጥልበት ይሆናል። እንግዳችን ገብቷል። አቶ ሉል ሰገድ ሄሎ። አቤት። ሰላም ሰላም ተናስል እንብላላችሁ አቶ ክርስቶስ። አብሮ ይስተልን። እንግዲህ ዛሬ አዋሳ ገብቷል ካሉት ጊዜ አጣበው ለዚህ ቃለ መጠይቅ ለዚህ መልልስ ፍቃደኛ ስለሆኑ እናመሰግናለን። አመሰግናለሁ። እኔም አዋሳ እንዴት ተቀበለች? አዋሳ በጣም የፍቅር አገረች። ህዝቡ ለቱሪዝም በመነሳሳቱ እንግዶችን እየተቀበለ ይገኛል። ሳሩን ጎዝጉዞ በጥሩ አቀባበል በሲዳማ አቀባበል እየተቀበለን ያለው ሆቴሎችም እየሞሉ ነው ያሉት። ይበል ነው ከወዲሁ የተለየ ድባብ እየተፈጠረ ነው ማለት ነው። እንግዲህ ዛሬ ፕሮግራማችን ከተሞቻችን ከቱሪዝም አንጻር እየቃኘን ነው እና እስኪ ከተሞቻችን ከቱሪዝም አንጻር ሲቃኙ ምን ይመስላሉ በርሶ እይታ? የሆቴልና የቱሪዝም ባለሙያነትና እንዲሁም የኢትዮጵያ ሆቴል ወርከር አሶሲሽን ፕሬዝዳንት ነው። ከዚሁም በተለያየ የሥራ ዘርፍ ላይ ያሉ የኢትዮጵያ የሆቴልና ቱሪዝም ማሰልጠኛም የቦርድ ሰብሳቢ ነውና ከብዙ አንጻር እርሶ እይታዎትን እስኪ ምን ይመስላል? እንግዲህ በጣም ጥሩ አመሰግናለሁ። እንግዲህ በከቱሪዝም አይነቶች ውስጥ አንደኛው ሲቲ ቱሪዝም ወይም የከተማ ቱሪዝም ይባላል እና በከተማ ቱሪዝም እስካሁን ድረስ መዲናችን አዲስ አበባን ብትሆን አልታደለችም ነበር። ምክንያቱም የቱሪዝም ቆይታው እንግዳስ የአፍሪካ ዩኒየን መሪዎች መጥተው መቆየት የሚችሉት ለሁለት ቀን ወይም ሶስት ቀን ነው። ምክንያቱም የሚያስቆይ ነገር ባለመኖሩ ማለት ነው። አሁን ግን በጠቅላይ ሚኒስትራችን የተከበሩ ዶክተር አብይ አህመድ በኩል የተሰራው ኢኒሼቲቭ ወደ ተሰራው እነዚህ ዙሪያውን ያሉት ፓርኮች አዲስ አበባ ፓርኮች የከስተመሩን ቆይታ ከሁለት ቀን ወደ ሰባት ቀን ያደርጋል ማለት ነውና ይሄ ደግሞ ትልቅ ለውጥ ነው የሚያመጣው ለከተማ ቱሪዝም ማለት ነው። እና እነዚህ ከተማ ቱሪዝሞች አሁን ደግሞ በየክፍለ ሀገሩ ኮይሳ አባታት ላይ እንደዚሁ እየተሰሩ ይገኛሉ። እነዚህ እየተስፋፉ በሚሄዱበት ጊዜ እጅግ በጣም አገራችን ኢትዮጵያ በቱሪዝም ትልቁን ቦታ ትይዛለች ማለት ነው። እስካሁን ያልተሰራው ስራ ዶክተር አብይ አሳይተውና ለአዲስ አበባ ላይ ሌላውን ቦታ ከክልሎች ላይ እንደዚህ እየተሰራ ነው ይገኛልና አሁን በፊት የነበረው የቱሪዝም አሰራር እኛ ጋር ገና በቱሪዝም አልዳበረም፣ ገና ብዙ ይቀረናል። አሁንም ገና ይቀረናል፣ ገና መስራት አለበት። ነገር ግን የተሰራውን ስራ ይዘን እንሄዳለን። በየብለጠ ደግሞ ማዳበር መቻል አለብን። ባይ መልካም። እንግዲህ እስኪ ብዙ ጊዜ የቱሪዝም እንቅስቃሴ ከከተሞች ጋር የተያያዘ ነውና ለምሳሌ ከዚህ ተነስተን ወደ ደቡብ ወሞን እንጎብኝ ካልን ግዴታ ወይም በቀጥታ ጅንካ ማረፍ አለብን። በአውሮፕላን ሊሆን ይችላል፣ ሰርፊስ ትራንስፖርት የመሬት ትራንስፖርትም ልንጠቀም እንችላለን። ያኔ ከተማ ነው የምናርፈው፣ ከተሞች ውስጥ ነው ብዙ ጊዜ ሆቴሎችን የምናገኘው። እነዚህ ከተሞቻችን የኢትዮጵያ ያሉት የቱሪዝም ከተማ ወይም ደግሞ መዳረሻ አካባቢ ያሉ ከተሞች ምን ማሟላት አለባቸው?
ምን አይነት የቱሪዝም እንቅስቃሴ ሊሰጡ ይገባል? ይሄንን ከመሰረተ ልማት አንጻር ሊሆን ይችላል ከሌሎችም? አዎ በጣም አመሰግናለሁ። የጥሩ ጥያቄ ነው። እንግዲህ እንደምታውቀው የሀገራችን ኢትዮጵያ በቱሪዝም በደስሚሽ ፕሮጀክት ላይ አዲስ አበባ ላይ ነው ትኩረት ያደረገው እንጂ ወደ ክፍለ ሀገር ወጣ ስትል እምብዛም አይደለም። አሁን ግን ጠቅላይ ሚኒስትራችን ፓርኮችም ወደ ክፍለ ሀገር እንዲሰሩ እየተደረገ ነው ያለው። ነገር ግን ፓርኮች ብቻ መስራት ብቻ አይደለም፣ እዚህ ላይ የሆቴል ሰርቪስን ማሳደግ መቻል አለብን ማለት ነው። ይሄ ደግሞ የጠቅላይ ሚኒስትራችን የእርሳቸው ግዴታም አይደለም፣ ራሳችን ባለሙያዎቹ ተነሳስተን የምንሰራው ነገር ነው። ባለሀብቶቻችንን የሚሰሩት ነገር ነው። ባህልና ቱሪዝም ሚኒስቴርም ራሱ ትኩረት ወጥቶ የሚሰራበት መሆን መቻል አለበት ማለት ነው። እዚህ ላይ በነገራችን ላይ እያንዳንዱ ሆቴሎቻችን አዲስ አበባ ውስጥ ያሉትም ዲጂታል ቱሪዝም ክፍለ ሀገርነት ሆቴሎች የሀገራችን ውስጥ ቱሪዝም አምባሳደሮች ናቸው። ምክንያቱም ሰርቪስ የወረደ የማይመጥን ሰርቪስ ከሰጠን የሚሰደበው አገራችን ነው። ኢትዮጵያ የምትባል ሀገር ሄደን የማይመጥን ሰርቪስ የወረደ ሰርቪስ አድርገን መጣን እንጂ እገሌ ሆቴል ተብሎ አይጠቀስም። ልክ ነው። እና በዚህ ነው። ስለዚህ አሁን ሰርቪሱ ላይ እጅግ በጣም በጣም መሰራት መቻል አለበት። የእኛ ማህበር ፕሮፌሽናል ማህበሩም እየሄደ ትሬኒንግ ያደርጋል። የበለጠ ደግሞ የክልል ፕሬዚዳንቶቻችን ቢሆኑም ደግሞ ስለ ቱሪዝምና ስለ ሆስፒታሊቲ ተለቅ ያለ ግፊትና እውቀት ይዘው መስራት መቻል አለባቸው ማለት ነው። እና ይሄ ገና ብዙ የሚቀረ ነው። ለምሳሌ አሁን ክፍለ ሀገር ላይ አንዳንድ ሆቴሎች በምትርግሰ የወረደ ሰርቪስ ሊኖር ይችላል። ብዙ ነገሮች አሉ። የምግብ ራሱ ምግብ አቀራረብ የተለየ ሊሆን ይችላል። የእንግዳ አቀባበል የተለየ ሊሆን ይችላል። ይሄንን አንድ ወጥ ሰርቪስ መስራት ገና ብዙ መስራት መቻል አለብን ነው። ክፍለ ሀገር ላይ ስለሌሎች ሽንት ቤቶቻችን ማያ ሽንት ቤት የምንጠቀመው እነሱ ሁሉ መታየት መቻል አለባቸው። ከዛ እይታ ውስጥ ነው የምናደርገው። ሌላው ቱሪስት መጥቶ እንደገና ወጣ ብሎ የሚዝናናበት ምን ቦታ አለ? ምንድን ነው ቦታው? ቱሪስቱ መጥቶ እኮ ወደ አንድ ቦታ ሲል አካባቢ የሚዝናናበት ቦታ መኖር መቻል አለበት። ሌላ ደግሞ ክፍለ ሀገር ላይ መጥቶ ደግሞ ቱሪስቱ ደግሞ እዛ አካባቢ ደግሞ እነዚህ ጌጣጌጥ እቃዎች፣ የቅርሳቅርስ እቃዎች የሚገዛበት ቦታ የተወሰነ ቦታ ልዩ ቦታ መኖር መቻል አለበት። ይህንን እንግዲህ ተመከተ የለ ይህንን የክልል ፕሬዚዳንቶች መስራት መቻል አለበት። የተያያዘ ስራ ስለሆነ ነው ማለት ነው። ገና ብዙ ስራ ይጠብቀናል። ሀገራችን ኢትዮጵያ በእውነት በ2015 እና 2016 ኢትዮጵያ ትልቁ የኬክ ትርሻ ቱሪዝም የምታነሳበት ወቅት ነው። ነገር ግን ተዘጋጅተናል የሚለው ጥያቄ እሱ ላይ ነው። አሁን እኛ እያደረግን ያለ ነው ምንድን ነው ቱሪዝሙ እንዲነሳ መንግስት፣ በተለይ ደግሞ እነዚህ የውጤ ባለሙያዎች የቱሪዝም ባለሙያዎች ይህን የኮቪድ ክትባት እንዲከተቡ እየተደረገ ነው ያለው። የሚመጣውም ቱሪስት ደግሞ ተከትቦ እንዲገባ እየተደረገ ነው ያለው። ስለዚህ ሁለቱም ተያይዞ ፍሬ የሆነ እንትን ይኖራል ማለት ነው። እና ከሚመጣውም ቱሪስት እንደዚህ አይነት ነገር ስላለ በቀላሉ ሰርቪሱን አግኝቶ ይሄዳ ማለት ነው። ኮቪዱም ያልቅለታል እዚህ ላይ እንግዲህ ምናልባት ይህ ኮቪድ በዚህ ዓመት ያበቃ ብለን እናስባለን። መጨረሻው መቼም ያምራል። እና በእነዚህ አይነት የተነሳ ሀገራችን ኢትዮጵያ ቱሪዝም ላይ እጅግ አሁን በአለበት ኮቪድ ላይም እየሰራች ነው ያለው። የሆቴል ግብይትን በተመለከተ ነገር አሁን ትንሽ ይሄ ኦንላይን ቪዛ በመነሳቱ ብቻ ትንሽ መንቀሳቀስ እየተንቀሳቀሰ ይገኛል። ግን ብራይት ፊውቸር አለ ማለት ነው። እና ይህንን ደግሞ አሁን ያለንበትን ሀገር ነገር ተስፋ ሳንቆርጥ ምንም ወደ ኋላ ሳንል ወደፊት እያሰብን ቱሪዝም ማሳደግ አለብን። ሀገራችን ኢትዮጵያ አሁን በፈተና ላይ ያለችው ይቺ ሀገር ፈተና ያለችው ነገር ግን ከከፍታ ማማዋ ላይ ማንም አይወርዳትም። ሀገራችን ኢትዮጵያ በከፍታ ማማዋ ላይ ወደፊት ትወጣለች። ደግሞ ቀድማምን ደግሞ እናያታለን። እና ቱሪዝሙ ላይ አንደኛው እንደምታውቁት ቱሪዝም ሰላም ይፈልጋል። ስለዚህ ለሰላም ደግሞ ሁላችንም እያንዳንዱ ሰው እየሰራ ነው ያለው። መልካም። እንግዲህ አቶ ሉል ሰገድ ለአውደ ቱሪስት ለሰጡት ቆይታ እጅግ አድርገን በጣም ስለ አዋሳ መናገር እፈልጋለሁ። እስኪ እሺ፣ አዋሳ አሁን የሚካሄደው ቱሪዝም ለልማት እድገት ነው የሚለው የመሪ ቃሉ። ነገ በነገሩ ከፍተኛ የመንግስት ባለስልጣኖች ይገኛሉ። ቱሪዝም ለልማት እድገት የሚል መርሃ ይዞ ይሰራል ማለት ነው። እና ብዙዎች አዋሳ የቱሪዝም ደስቲኔሽን ፕሌሶች ይጎበኛሉ፣ የሚመረቁም አሉ። እና በዚህ ቤት ላይ እንግዲህ ጥሩ ኤንቫይሮንመንት እስኪ ምናልባት ከ17 በኋላ ሰፊ ጊዜ ይኖረናል እና ሰዓታችንም ወደ መገባደድ እየሄደ ነው እና አቶ ሉል ሰገድ ከአዋሳ ለሰጡን ጊዜ እጅግ አድርገን እናመሰግናለን። መልካም ቀን ያሉትን መልካም ጊዜ። ክቡራትና ክቡራን አድማጮቻችን የነበረን ቆይታ ይህን ይመስል ነበረ። እንግዲህ ብዙ መግፋት ብዙ መሄድ ይቻል ነበር፣ ሰዓት ይገድበናል። እስከ ሳምንት ሰናይ ሳምንት እያለን እኔ ከወዲሁ እሰናበታለሁ። መልካም